ፌደራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ ማዛ አሸናፊና ምክትላቸው አቶ ሰለሞን አረዳ በፈቃዳቸው ከኃላፊነት መልቀቃቸው ተነገረም። በፈቃዳቸው ስራ ለቀቁ በተባሉት ኃላፊዎች ምትክ የህዝብ ተወካዮች ምክር ቤት አዳዲስ ባለስልጣናትን ሾሟል። ከአዲስ አበባ ወደ አዳማ በቀድሞ አጠራሩ ናዝሬት ከተማ መዳረሻ አረቄ ጭኖ ሲሽከረከር የነበር ኤፍኤስአር ተሽከርካሪ ከሌሎች ተሽከርካሪዎች ጋር በመላተሙ በተነሳ የእሳት አደጋ የአራት ሰዎች ህይወት ጠፋ። ሌሎች አራት ሰዎች ላይ ብርቱ የመቁሰል አደጋም ደርሷል። ኢትዮጵያ የህዝብ ተወካዮች ምክር ቤት በቅርቡ በፈቃዳቸው ስልጣን ለቀቁ በተባሉት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊና በምክትላቸው አቶ ሰለሞን አረዳ ምትክ አዳዲስ ባለስልጣናትን ሾመ። ላለፉት አራት ዓመታት ግድም የጠቅላይ ፍርድ ቤቱን የፕሬዝዳንትነት ስልጣን ይዞ የነበሩት ወይዘሮ መዓዛም ሆኑ ምክትላቸው አቶ ሰለሞን ስልጣን የለቀቁበት ምክንያት በግልጽ አልተነገረም። ዛሬ ሹመታቸው የጸደቀላቸው የጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምረትና ምክትላቸው ወይዘሮ አበባ እንቢያለ ናቸው። የህዝብ ተወካዮች ምክር ቤት አባላት ከፍተኛ ችግር ውስጥ የሚገኝ ያሉትን የአገሪቱን የፍትህ ስርዓት አዲሶቹ ተሿሚዎች ነጻ፣ ገለልተኛና ከብልሹ አሰራር የጸዳ ስርዓት እንዲሰፍን ጠንካራ አመራር እንደሚሰጡ በማመን ሹመቱን በአብላጫ ድምፅ አጽድቀውታል። የቀድሞቹ የፌዴራል ጠቅላይ ፍርድ ቤት ባለስልጣናት ስልጣናቸውን በፈቃዳቸው ለቀቁ የተባለው ምን ያህል ተጨባጭና እውነት ነው የሚል ጥያቄም ከምክር ቤት አባላት ቀርቦ ነበር። በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ተስፋዬ ቤልጂጌ ለዚህ ጥያቄ ምላሽ ሲሰጡ በገዛ ፈቃዳቸው ለቀዋል፣ ይህም ህጋዊም ተገቢም አሰራር ነው ብሏል። ኢትዮጵያ ውስጥ የመንግስት ከፍተኛ ሹም በራሱ ፈቃድ ስልጣን መልቀቅ ብዙም አልተለመደም። የአገሬው ስድስተኛው የህዝብ ተወካዮች ምክር ቤት ሁለተኛ ዓመት የስራ ዘመን ስምንተኛ መደበኛ ስብሰባ ከሀገር ውስጥ በተጨማሪም በርካታ የውጭ መገናኛ አውታር ባለሙያዎች ታድሞ ነበር። ብዙዎች የሚኒስትሮች ሹመት አሰጣጥ ይኖራል ሲሉም ጠብቀው ነበር። ትናንት ሌሊት ከአዲስ አበባ አረቄ ጭኖ ወደ አዳማ በቀድሞ አጠራሩ ናዝሬት ከተማ ሲጓዝ የነበረ አንድ ኤፍኤስአር ተሽከርካሪ በደረሰበት ቃጠሎ አራት ሰዎች ሞቱ። ሌሎች አራት ሰዎች ላይ ደግሞ ብርቱ የመቁሰል አደጋ መድረሱን የአዲስ አበባ አዳማ የፍጥነት መንገድ በተለምዶ 64 የወንጂ መውጫ በሚባለው ቦታ ላይ በተከሰተው በዚህ የእሳት አደጋ በክፍያ ጣቢያው ላይ ሂሳብ ሲከፍሉ የነበሩ ተሽከርካሪዎች ሙሉ በሙሉ መውደማቸውም ተነግሯል። የአዲስ አበባ እሳት አደጋ መከላከል ኮሚሽን የህዝብ ግንኙነት ኃላፊ አቶ ንጋቱ ማሞ በተለይ ተናገሩት አደጋው ተከስቶ ለኮሚሽናቸው ጥሪው የመጣው ትናንት ከምሽቱ አራት ሰዓት ገደማ ነው። የጫነውም አረቄ እና ራሱም ተሽከርካሪው በሙሉ ነው የተቃጠለው። እንግዲህ እየተቃጠለ እያለ በጉዞ ላይ ነው። ክፍያ ለመክፈል የቆሙ ተሽከርካሪዎች ነበሩ፣ ወረፋ የሚጠብቁ ከነሱ ጋር ነው ሄዶ የተጋጨው። ግጭቱን ተከትሎ ሶስት ተሽከርካሪዎች ክፍያ ለመክፈል የቆሙ ሙሉ በሙሉ ነው የተቃጠሉት። መጨረሻው አሳዛኙ ነገር ያጋጠመው ተጎጂዎችን እና በህይወት የሌሉትን ስናወጣ አራት ሰዎች የክፍያ መንገድ ቲኬተር የነበረች አንድ እንስትን ጨምሮ አራት ሰዎች በሚያሳዝን ሁኔታ ህይወታቸው አልፏል። እንደዚሁም በተለያዩ ተሽከርካሪዎች ውስጥ የነበሩ ሌሎች አራት ሰዎች በቃጠሎ ከባድ ጉዳት ደርሶባቸው በአዳማ ሆስፒታል ሕክምና እየተደረገላቸው ነው። እንደ አቶ ንጋቱ ማብራሪያ በዚህ አደጋ ቢያንስ 10 ሚሊዮን የሚገመት የንብረት ውድመትም አጋጥሟል። አቶ ንጋቱ እንዳሉት የተቀጣጣይነት ባህሪ ያለው አረቄ ለአደጋው መባባስ አይነተኛ ምክንያት ነበር። በአዲስ አበባ አዳማ የፍጥነት መንገድ የትራፊኮች አስተባባሪ ኢንስፔክተር ብርሃኑ ኃይለ ሚካኤልም በበኩላቸው በክፍያ ጣቢያው ላይ የከፋ የቃጠሎ አደጋ መድረሱን ገልጠው ስፍራው አሁን ለትራፊክ ዝግ ነው ብሏል። አማራጭ ማስተንፈሻ መንገድ መከፈቱንም ኢንስፔክተር ብርሃኑ አመልክቷል። ጽዳት ላይ ነን፣ አሁን ያለ ነው ሁሉም ስራ ላይ ነው። የኤሌክትሪክ ሲስተሞቹን ጽዳቶች ላይ ያለ ነው። ተሽከርካሪዎችም ደንበኞችም እንዳይቸገሩ በሌላ ማስተንፈሻ 50 ኪሎ ሜትር ላይ መውጫ ቅርብ በ4 ኪሎ ሜትር ነው የሚለያዩት። በዛና በጠቤ በ56 በ52 እንዲወጡ እያደረግን ነው። የአደጋውን ትክክለኛ መንስኤ ለማወቅ ምርመራ እየተካሄደ መሆኑንም ኢንስፔክተሩ አክሏል። በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት ውስጥ እንደሚያገለግሉ የተነገረላቸው አቶ ቴዎድሮስ ምህረት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ሆነው ሲሾሙ፣ ወይዘሮ አበባ እንቢያለ ደግሞ ምክትል ፕሬዝዳንት ሆነው ዛሬ ጥር 9 ቀን 2015 ዓመተ ምህረት ተሾመዋል። አዲሱ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት በቀድሞ ኮንስትራክሽንና ቢዝነስ ባንክና በአቢሲኒያ ባንክ በከፍተኛ ነገረ ፈጅነት በአዲስ አበባ
ዩኒቨርሲቲ የህግ አገልግሎት በኃላፊነት እንዲሁም በብርሃን ኢንሹራንስ በቦርድ ሰብሳቢነት ማገልገላቸው ተገልጿል። ግለሰቡ የዳኝነት ልምድ የሌላቸው መሆኑ ተጠቅሶ ከምክር ቤት አባላት ጥያቄ ቀረበበት ይህ ሹመት በሶስት ድምጽ ተአቅቦ በአብላጫ ድምጽ ጸድቋል። በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ አዲሱ ሹመት ከከፍተኛ ኃላፊነት ጋር የተሰጠ መሆኑን ገልጸዋል። ከዳኝነቱ አኳያ በህዝቡ ዘንድ በተደጋጋሚ የሚነሱ ጉዳዮችን በከፍተኛ ኃላፊነት መያዝ እንዳለባቸው፣ የፍትህ መዛባትን፣ በፍትህ ስርዓት ውስጥ የሚታየውን ሌብነት፣ ሙስና፣ በዘመድ አዝማድ መስራት እና ከህግ ውጭ የሚሰሩ ስራዎችን በከፍተኛ ጥንቃቄ ማየት እንዳለባቸው አሁን ኃላፊነት እየሰጠናቸው ሰዎች የጠቅላይ ፍርድ ቤት ፕሬዚዳንትና ምክትል ፕሬዚዳንት ስለሆነ ይህ ሀሳብ ለእነሱ ይነሳል እንጂ የሁላችንም ኃላፊነት እንደሆነ በተደጋጋሚ በእያንዳንዱ ስራ ህዝቡን እያማረሩ ያሉ ብልሹ አሰራር፣ ሌብነትን፣ ሙስናን በሚገባ መታገል፣ በሚገባ ማጋለጥ እና ይህን ስራ ካልሰራ ሄዶ ሄዶ ለሀገር አደጋ እንደሆነ መንግስትም አምኖበት የተጀመሩ ስራዎች አሉ። የምክር ቤት አባላት ይህ ሹመት ቀድሞ እንዳልቀረበላቸው በመግለጽ ይህ አሰራር መስተካከል ያለበት አይደለም ወይ የሚል ጥያቄ አቅርበዋል። እንደዚህ አይነት ከፍተኛ ሀገራዊ ኃላፊነት የሚታጩ ሰዎች ቀድሞ ይፋ ተደርጎ ዜን ማጣራቶችን ብንሰራ። ይህንን በተመለከተ ማብራሪያ የሰጡት የህዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ታገሰ ጫፉ የሰብአዊ መብቶች ኮሚሽን የብሔራዊ ምርጫ ቦርድ የበላይ ኃላፊዎችን አሰያየም ሂደት በመጥቀስ አሰራሩ ህግን የተከተለ መሆኑን በምሳሌነት አስረድተዋል። አያይዘውም የህዝብ እንባ ጠባቂ ተቋም ዋናና ምክትል እንባ ጠባቂዎችን የአመራር ስርዓቱን ለማስተካከል ስራ መጀመሩን ጥቆማ በመስጠት ጭምር የጠቅላይ ፍርድ ቤት መሪዎች በጡረታ በህመም ወይም በሌላ ምክንያት ከስራ ሊለቁ እንደሚችሉና ይሄኛው ሹመት ያስከተለው መልቀቂያ ግለሰቦቹ ባቀረቡት ጥያቄ መሰረት የተሰጠ አዲስ ሹመት መሆኑን ተናግረዋል። ወይ በጡረታ ወይ በህመም ምክንያት በሚታወቅ ምክንያት ወይ በዲስፕሊን ወይ በገዛ ፈቃዳቸው ስራቸው መልቀቅ እንደሚችሉ ተቀምጧል ማለት ነው። ባቀረቡት ጥያቄ መሰረት ደግሞ ምትካቸው ህጋዊ ስርዓቱን ተከትሎ የሚተኳቸው በብቃትም በስነ ምግባርም ይሻላል የሚለው ጊዜ ተወስዶ የቀረበ እንደሆነ ህጉ በስርዓት መልኩ የቀረበ እንደሆነ ሁላችን ብንረዳ ጥሩ ነው። በሌላ በኩል የቀድሞ የፌዴራል ጠቅላይ ፍርድ ቤት መሪዎች በገዛ ፈቃዳቸው ስራቸውን ለቀቁ የተባለው ምን ያህል ተጨባጭና እውነት ነው የሚል ጥያቄም ከምክር ቤት አባላት ቀርቦ ነበር። በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ ለዚህ ጥያቄ ምላሽ ሲሰጡ በገዛ ፈቃዳቸው ለቀዋል፣ ይህም ህጋዊም ተገቢም አሰራር ነው ብለዋል። ተቋማት ሀገርን ማዕከል ማድረግ አለባቸው። ተቋማት ህዝብን ማዕከል ማድረግ መቻል አለባቸው። ተቋማት መጪውን ትውልድ ማዕከል ማድረግ አለባቸው። ተቋማት ለተወሰኑ ቡድኖች ወይም ጠባብ የሆነ የፖለቲካ አመለካከት ማዕከል አድርጎ እንዲህ አይነት ተቋማትን ደበላልቆ ይዞ መሄድ ባለፉት ዘመናት ሀገራችንን ከየት ወዴት ወይም ምን አይነት ችግር ውስጥ እንዳስከተለ መንግስት በሚገባ ስለተገነዘበ ነፃ፣ ገለልተኛ፣ መላውን ህዝብ የሚያገለግል ተቋማት መገንባት አለባቸው ተብሎ የተለየ ትኩረት ተሰጥቶ እየተሰራ ይገኛል። በገዛ ፈቃዳቸው እስከዚህ ድረስ አገርን፣ ህዝብን ማገልገል ችለናል። ከዚህ በኋላ ደግሞ ተጨማሪ አዳዲስ ኃይሎች መጥተው ተረክበው ስራውን ማስቀጠል አለባቸው ብሎ የሚለቁበት ስርዓት ህጋዊም፣ በዚህ መልኩ ኃላፊዎች ወይም ግለሰቦች ሲያምኑ ማቅረብ ተገብነት ያለው ነገር እንደሆነ በግልጽ በህጉ ተደንግጓል። በኢትዮጵያ ውስጥ የፍትህ ስርዓቱ ከፍተኛ የህዝብ ቅሬታ ያልተለየው ፍትህ በገንዘብ የሚገዛና የሚሸጥበት፣ በዘመድ አዝማድ አላግባብ ተጠቃሚነትና በአንጻሩ እንግልት የሚታይበት፣ የፍርድ ቤት ትዕዛዞች በአግባቡ የማይፈጸሙበትና በውስብስብ ችግር ውስጥ የሚገኝ መሆኑ ተደጋግሞ በህዝብ ዘንድ ይነገራል። ለዲደብሊው ሰለሞን